ሰላም ውድ የዩቲዩብ ተከታታዮች እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ዛሬ ደግሞ ይዘንላችሁ የመጣ ነው የሚገርም ሪአክት ነው። በመጀመሪያ ስለ ያው ቪዲዮ ከመስራታችን በፊት የአዲስ የዩቲዩብ ቻናል ይከፈት ነው አለ አበሻ ሳቅ የሚል አለ እና እሱን ገብታችሁ ሰብስክራይብ እና ላይክ በማድረግ ቢተባበሩ እንላለን። እና አዳዲስ ቪዲዮዎች በሳምንት አንዴ ይለቀቃል እና አሁን የምንሄደው ወደ ተለያየ ሪአክት የተለያየ ሪአክቶች እናያለን። እስቲ አሁን ደግሞ አዲስ ያው የዛሬ ቀርቡበት ምክንያት አበሻ ሳቆች አልመጡም፣ ብዙ ስራ አለባቸው። ያው ተደውሎላቸው ራስ ከአዲስ አበባ ያው የትናይት እየሄዱ ነው ቪዲዮዎች እንትን የሚሉላቸው። ስለዚህ በጣም እንትን ናቸው። ሶ አሁን እስቲ ሪአክቶችን እናያለን። በመጀመሪያ እስቲ ይሄንን ነው አባባ ሰጥቻለሁ ታች ተጦት ቶማስ ወደ አራተኛው ቻው ሲባል አሪ ወጮ አይ እስቲ ሌላ ደግሞ ቀይ እሺ ነው አሁን ስለተሰጠው ማለት እዚህ ዘጋኝ። ምግብ በቃ አልበላም፣ ለሁለት ቀን ምግብ አልበላም። እና ይሄ ሌላ ደግሞ ብዙ ሪያክት እያየ ነው። እስቲ የተለያዩ እቺን እናያለን። ሌላ ደግሞ ጁንታ ጁንታዎች ናቸው መሰለኝ። አሪ ወሻክ አሁን ደግሞ የተለያየ ያው ሪአክት እያየን ነው። ያው ከስር ዲስክሪፕሽን ላይ እናስቀምጥላችኋለን እንትና ከታ እንዳላችሁ ተስፋ እናደርጋለን። ያው እስካሁን ያየነው ቪዲዮ አሪፍ ቪዲዮ ነው፣ የሚያስቁ ነው። እስቲ አሁንም ደግሞ እንቀጥላለን ማለት ነው እና እስቲ ከስር የቲክቶክ እንትናችንን እናስቀምጥላችኋለን። ከስር ገብታችሁ ፎሎ ማድረጋችሁን እንዳትረሱ። ያው የተለያየ ቪዲዮዎችን እንለቃለን። እስቲ አሁን ደግሞ ኮሮና ምርመራ እስቲ ይችላል።
ኤርፎን ይላል ድስወር እንደባብ ይተል አይኛ ያና ኤርፎን አዋጡልን ከስረስ የባንክ አካውንት አለ እዛ ከተቱልንና ኤርፎን ግዙልን እስቲ ሌላ ደሙ ከስቲ ብዙ ሪአክቶች ማለት አረ ያበደ አይደል እንዴ? እስቲ ሌላ ደሙ ሌላ ደሙ ዳንስ ነው ምናየው ኖ አልፋራ ምናም ብሎ እነ ከስኑፕ ጋር ዳንስ ይባላል እስቲ ዳንስ አሪፍ አበደ ዛሬ ተከታተላችሁ ቪዲዮ ይሄን ይመስል ነበር በቀጣዩ የሚገርም ሪአክት በሚገርም አሪያክ እስከምንገናኝ ሰላም ቆዩልን አለ ቻው